የኖህ መቀበሪያ፣ ያሬድ ማረፊያ፣ የሊቃውንቱ መፍለቂያ፣ ጸወነ ነገስት ወማህደረ ታቦታት፣ መድብለ ታሪክ ወህብረት፣ መካነ ሊቃውንት ወአብያተ ጉባኤያት፣ አፍላጋተ ማህሌት፣ ወቅንያት ወትርጉሚያት፣ መጽሐፍተ ገነተ እዝራ ጎንደር። ታሪክና ባለታሪክ ያገነናት፣ የብዙ ጥበብና ሀብት ባለቤት፣ ኩሩና በስራው የሚመካ ህዝብ ያለባት፣ ብዙ ሆኖ በአንድ መኖሩን አውቆ አንተ ጎንደሬ እንደ አገርህ እንደ አገሬ የሚባባሉባት ጎንደር። አዎን፣ አቃፊዋን እናት ኢትዮጵያን ትመስላለች። እናቷም ልክ እንደ እርሷ ናት። የገነነች የታፈረችና የተከበረች ሀገር ጎንደር ውስጥ ፍቅር፣ አንድነት፣ ውበት፣ ኢትዮጵያዊነትና ጀግንነት ቤታቸው ነው። ማንም ሊያወጣቸው አይችልም። የቀድሞዋ የኢትዮጵያ ዋና ከተማ ሙሽሪት ጎንደር የድሮ ነገስታት የክብራቸው ልክ የሚገለጥባት ከተማ ነበረች። አንዱ በሰራው ግንብ ሌላው የንግስና ዘመኑን አያሳልፍም። የራሳቸውን ሰርተው ዘመናቸውን ዋጅተው በጥበብና በሞገስ እስከዚህ ትውልድ የተንሰላሰለ አሻራ አስቀምጠው አልፈዋል። ጎንደር ስለ ግንብ የተፈጠረች ከተማ እስክትመስል ድረስ በግንብ የተከበበች ከተማ ናት። ከአጼ ሰርጸ ድንግል እስከ 19ኛው ክፍለ ዘመን አጋማሽ ድረስ ከ350 ዓመታት በላይ ስለዘለቀው መዲናነቷ፣ በነገስታቶቿ ስለተፈጸሙት ፍቅር፣ ጥበብና ይቅርታ ሊቃውንተ ቤተ ክርስቲያን ጎንደርን የመማፀኛ ከተማ ሲሉ ይጠሯታል። የቤተ መንግስትንና የቤተ መቅደስን አስተዳደር በመለያየት ኢትዮጵያን ለበርካታ ዓመታት በፍትህ ስርዓት ያስተዳደረችው ጎንደር ስያሜዋን በተመለከተ በርካታ የታሪክ አጥኚዎች የተለያየ ትርጉም ይሰጣሉ። ለምሳሌ ያህል አለቃ ኪዳነ ወልድ ክፍሌ የአማርኛ ሰዋሰው መጽሐፋቸው በግዕዝ ጉንድ ሀገር፣ የሀገር ግንድ፣ የሀገር መሰረት ማለት ነው ሲሉ ያሰፍራሉ። አባ ገሪማ ታፈረ 1966 ባወጡት ጎንደርና ነገስታቷ ታሪክ በጎንደር ለማለት ነው ሲሉ የወይኔና ሰይኔን ታሪክ ይጠቅሳሉ። የታሪክ ተመራማሪው ሪቻርድ ፓንክረስት 1969 ባሳተሙት ኖትስ ኦፍ ዘ ሂስትሪ ኦፍ ጎንደር መጽሐፋቸው ጓንግ ዳራ ማለት ነው፣ ትርጉሙም በወንዞች መሀል ያለች ገነት ነው ሲሉ የገለጿት ሊቃውንተ ቤተ ክርስቲያን የማማፀኛ ከተማ ጎንደር ፍሳ ይገልጻሉ። ደራሲ ፍሳ ያዘኝና ያሬድ ግርማ በጎንደር ለሚለው ትርጓሜ በየመጽሐፍቶቻቸው እውቅና ሰጥተዋል። የጎንደር ታሪክ ከአጼ ፋሲለደስ የመናገሻ መዲናነት በኋላ ጎልቶ ይነገር እንጂ ታሪኳ 901 ዓመተ ምህረት ወለቃባታ መደበሯን ሰነድ እያገላበጡ ታሪክ እየመረመሩ የሚከትቡ የታሪክ ዘጋቢዎች ይናገራሉ። በ13ኛውና በ16ኛው ክፍለ ዘመን የጎንደር የመንደር ምስረታ የተስፋፋበት በርካታ ቤተ ክርስቲያናት የተገነቡበት ወቅት ነበር። በጎንደር የመንደር መስፋፋቱን ተከትሎ የፍላጎትና የአቅርቦት ጥያቄ፣ የከተሜነት አስተሳሰብ በመስፋፋቱ የስራሪያ ንግድን ጅመራ ምስራቃውያንና ምዕራባውያንን የሚያገናኝ ዓለም አቀፍ የንግድ ማዕከል መዳረሻ ለመሆን ችላለች። የአፍሪካ ሞንጎል የሚለውን ስያሜ ያገኘችውም እዚሁ አንጻር ነው። ከነዚህ እድገቶች በኋላ የማዕከላዊ መንግስት መቀመጫ የመናገሻ መዲና ሆና በአጼ ፋሲለደስ ዘመነ መንግስት ተመረጠች። በእነዚያ የ250 ዓመታት የአስተዳደር ታሪክ ውስጥ የኢትዮጵያ ወርቃማ ዘመን፣ የኢትዮጵያ ትንሣኤ፣ የብርሃን ከተማ፣ ለሕይወት የማይታጣላት ከተማ፣ የሰላም ከተማ፣ የአፍሪካ መናገሻ፣ ዘሪል ካሜሎት፣ ዘየሎ ሲቲ እየተባለች ትገለጻለች። ጎንደር የነገስታቱ ዜና መዋዕል ጸሐፊ አዛዥ ሲኖዳ የተባሉ ሰው በአህጉሩ ላመል ምንም የማይታጣባት ሲሉ የገለጿትን፣ ቴረራ የተባለ ሰውም የአቢሲኒያ ፓሪስ ሲል የተቀኘላትን፣ ኳንቲን ዱላም የተባለው ፈረንሳዊው ጸሐፊ የፈረንሳይ ገዥ ሆኖ ፓሪስን ያላየ፣ ኢትዮጵያዊ ሆኖ ጎንደርን ያላየ ሰው ዜግነቱ ጥያቄ ውስጥ ነው ሲል፣ ሳያዩት የማትቀር ከተማ መሆኑን የተነገረላትን፣
مونرو هاي يتبالى سودقمو يجنت عمسايا يتكور هزبوش ماماسيل يودساتن بمستراوي تراروش يتغاردج باربارات تابو تاتي سنناج بفاسيل آبهات منغستات غبرهن سوچ دمكج بچان تكالوار كاسر بفكر يتن تلالتشون لسوس متوى متات بزلق ومدينة نتوى تاريكاوي تفتروي بحالاوي تباباوينا منفساوي تفيتوچوا كايتو بيالفو يافريكاوينن يبرهانا موزمن تمساليت يافريكا كاميلوت سيلو ياموغ سواتال طبيبان بتباب زيمنيا بزيما سألي بسل دراسي بدرسات مهوران ببئر افريكاوين بكورات ايتوبياوين بسست غوبنيوش بكنات بفكرود قوال امنت اندجرات يفسس بشي داكون كساوستو يتكنيو لشي غوبزنا جگنا دقو چالو بشي ينگستات اگر غوندر اندهتنشي ايالا سلادن انتو يتچنك اللات غوندر بالا بزو تاريك بالا بزو هابت بالا بزو كرس بالا بيتنات يجي يأمنات يهيمانوت كورو جيغنا هزبنا يتبه مجينيوه غندر بيتوبيا تاريكو ستيمتن نسابة تاريك كفيالنو بتكلو غندر يتاريك درسان يكرس موزيمنا يبهال او در ايينات بزمنو بافريكا سدن ناكي يهون مهندسنا يأمنات يتمرتنا يفلسفنا ما اكل بمهنوا يافريكا من ناقشا يزمن نوينت من نشا مشريت كوندر لسوس متو عمدات يهل نورو يعلفو باتن غنانو تشو يهاسم منت نغستاتوان عيانا زاريم عالنا هلو نغروا تاريكنو يهلو من نغشا اماما كوندر عالم سلنسات كبر سايقابو بتباب تاراكا يهيمانو تن نيزر كولنتن اسكدم اكبرالج لنسسات مبتم تكرا كرالج بعد باباي فرد ساتتالج غندر زمنوي مسارتوا يات اي فاسيلة دس كمب بچار اللم با امروهوي لمات يتتعفو درسانات اندم ياسا يوت يلي كاونت مرچاننا مكا مچامونوا عابيات منغستاتنا دبارات تلايتو ماستداد درجة مروبت سرعات يزرقاج يفت سرعاتون بماشاشال زمنوي استدادرن يجمرج يدتباب تروفاتوا يمن ناقشانت كابا دربينورچو غندر ላስተዳደር ብቻ ሳይሆን ስነ ስዕል ኪነ ህንጻ ፍልስፍናና የሊቃውንት መንሃሪያ ናት የጃንተካል ዋርካና ሌሎችም ታላላቅ ቅርሶችና የታሪክ አሻራዎች የሚገኙባት ጎንደር ዘመንን አድምቃ ነገን ብሩህ ለማድረግ የምትተጋ የጥንታዊቷ ኢትዮጵያ መናገሻ ብቻ ሳትሆን የጥንቱ ማስተዋሻ ከተማምናትና መመርመር መፈተሽና ስለ ጎንደር ጉባኤ መቀመጥ ከዚህ ትውልድ ይተበቃል غندر ممرمر لغندر سايحون لأيتوبيا ميبجال كاليكو كفليوانس كدبترات واناي يالكا غبرهاننا يالكا هروي يكبور دوكتر أببا أييلا يليكا لكاونت منكر ينيتا مقاوي أعلاف كبور تلاحون ينيتا لكا غباي أببا غبر ماريام ينيتا لكا لكاونت ازراء ديسنا بركاتا طبيبان مندر ያራባራ ተዋደባራት የቅኔ የዜማ ያቋቋም የድጓና የትርጓሚ ምስጢር መገኛዋ እማማ ጎንደር እናመሰግናለን እማማ ጎንደር